በይቅርታው ማግስት ህወሀት አዲስ ወረራ ጀመረ። ጃዋር ወደ ቤት ያጥምጧለ። መንግስት ለተነሳበት ቁጣ ማብራሪያ ሰጠ። የዲያስፖራው አመጽ ሰልፉም ተሰረዘ። የጀነራሎቹ አዲስ ማረግ ሚስጥሩ ወጣ። ሰላም ጤና ይስጥልን። ይህ ሰሞንኛ መጠን ነው። ለሰዓቱ የተመጠኑ ዜናዎችን ይዘን ቀርበናል። አወዛጋቢ በሆነው ብዙዎችን ጎራ ከፍሎ ባጨቃጨቀው የመንግስት በተለይ የህወሀትን ወንጀለኞች መፍታት ጉዳይ ላይ ቁጣ ሲበረታ አቃቤ ህግ ወጣ ብለው ማብራሪያ ሰጥተውበታል። እሱን እንመለከታለን። ይቅርታ ለህወሀት ምኑም አለመሆኑን በአዲስ ወረራ ማሳየቱን አክለን እናስደምጣለን። ከስር የተፈቱት እነ ጀዋርና እስክንድር ገና ከሆኑ መነጋገሪያ አጀንዳ እየሆኑ ነው። ጀዋር ለደጋፊዎቹ ቤት ያትምጡ ስለማለቱ፣ እስክንድርም በፓርቲው አቀባበል እንደተደረገለት የምንመለከተው ይሆናል። የመንግስትን ውሳኔ ተከትሎ በአዲስ አበባ ሊደረግ የነበረው የዲያስፖራ በቃ ዝግጅት መሰረዙን መረጃውን ከሄርሜላ እናስደምጣለን። ለጀነራሎቹ የተሰጠው ሹመትና የማዕረግ ለውጡ ሌላው አሁን ላይ እያነጋገር ያለ ክስተት ሆኗል። ታዲያ አንድ አክቲቪስት ነገሩ ከመንግስት ውሳኔ ማናጠቢያ ውሸት ሲል የታዘበበትን መረጃም በምጥናችን ይዘናል። ታዲያ እርሶ ከመረጃው ጋር እስከ መጨረሻው አብረው እንዲቆዩ እየጋበዝን ከአጫጭሮቹ መረጃዎችን ጀምር። ከትናንት ምሽት ጀምሮ በተለይ የህወሀት ሰዎች እነ ስብሀት መፈታት ጉዳይ ግራ ከማጋባት አልፎ ብዙዎችን ያበሳጭ ሆኗል። በህወሀት ቤት ለዚህ የመንግስት እርምጃ ጭፈራ ቢበዛም በግንባር ላይ ግን ህወሀት በይቅርታው ማግስት አዲስ ወረራ መፈጸሙ ተነግሯል። በአዲሱ የህወሀት ወረራ የዋጃ ህዝብ ተፈናቅሎ ቆቦ እየገባ መሆኑ ተነግሯል። የአሸባሪው ህወሀት ወራሪ ቡድን ከባድ መሳሪያ ጮቤ በር ድረስ እየደበደበ እንዳለ ተሰምቷል። ዳግም እየተካሄደ ያለው ወረራ ከበፊቱ በአስከፊ ድርጊቶች እየተፈጸሙበት እንዳለ ቆቦ ከገቡ ተፈናቃዮች አንደበት መደመጡን መረጃዎች ወጥተዋል። ህወሀት አሁን ላይ ከተከዜ ማዶ ሆኖም መድፍ መተኮሱን ቀጥሎበታል። በማይጸብሪም ከፍተኛ ጦሩን ከሰሞኑ ያስጠጋ ሲሆን ትናንትና ምሽቱን ተጨማሪ ኃይል በመኪና ጭኖ ሌሊት እያጓጓዘ ሳለ በኢትዮጵያ አየር ኃይል በድሮን መኪኖቹ ከነታጣቂዎቻቸው አመድ መሆናቸው መዘገቡ ይታወሳል። ህወሀት ታዲያ አመራሮቹ ይቅርታ ተብለው ወረራውን በዋጃ ህዝብ ላይ እንደ አዲስ አቀጣጥሏል። ሰላም፣ እርቅ፣ ይቅርታ ለህወሀት አጀንዳ ለመሆኑን ዳግም አስመስክሯል። ትላንት ማምሻውን የተፈቱት የኦፌኮና የባልደራስ ሰዎች ዛሬ አጀንዳ ሆነው ውለዋል። ጃዋር ወደ ቤት ያትምጡ ሲል ለደጋፊዎቹ መልእክት ያስተላለፈ ሲሆን፣ እነ እስክንድር ደግሞ ፓርቲያቸው የአቀባበል ድግስ አድርጎላቸዋል። የኦሮሞ የፖለቲካ እስረኞች ጠበቃ ቡድን የኦፌኮ አመራር የሆኑት አቶ ጃዋር መሐመድ በአሁኑ ሰዓት ባለው የደህንነት ሁኔታ ሊጠይቋቸው የሚመጡ ሰዎችን ሊቀበሉ እንደማይችሉ ማሳወቃቸው ተነግሯል። የጠበቆች ቡድኑ የአቶ ጃዋር ጠያቂዎች ወደ መኖሪያ ቤታቸው ቢሄዱ ሊገቡ እንደማይችሉ በማወቅ ወደ ቤታቸው እንዳይሄዱ መልእክት አስተላልፏል። ሁኔታዎች ሲመቻቹና እሳቸው ጠያቂዎችን መቀበል ሲችሉ እንደሚያሳውቅ የኦሮሞ የፖለቲካ እስረኞች ጠበቆች ቡድን ገልጿል። በትላንትናው ዕለት ከስር የተፈቱት የባልደራስ ለእውነተኛ ዲሞክራሲ ፓርቲ ከፍተኛ አመራሮች እና አቶ እስክንድር ነጋ፣ አቶ ስንታየው ቸኮል፣ ወይዘሮ ቀለብ ወይም አስቴር ስዩም ባልደራስ በዋና ጽፈት ቤት እንኳን ተፈታቸው አቀባበል ከሰዓቱን እንደተደረገላቸው ፓርቲው ከምስል ጋር ባወጣው መረጃ አሳይቷል። ፍየል ከመድረሷ ቅጠል መበጠሷ እንደሚባለው ሁሉ እነዚህ ፖለቲከኞችም ካሁኑ የአጀንዳ ማዕከል እየሆኑ ይገኛሉ። ጉድ ነው መቼም። እስኪ ወደ ቀጣይ መረጃ እንለፍ። የመንግስት እስረኛ መልቀቅ ውሳኔ ታዲያ ለብዙዎች ያልተዋጠ ሲሆን በተለይ የህወሀት ሰዎች መፈታት ለብዙዎች ራስ ምታት ምክንያት ሆኗል። ይህንን ተከትሎ ወደ አገር ውስጥ የገባው ዲያስፖራ ፕሮግራሞችም እየተሰረዙ ይገኛሉ። በአዲስ አበባ በነገው ዕለት ሊካሄድ የነበረው የበቃ ሰልፍ ለቀጣይ ሳምንት መተላለፉን አዘጋጇ ጋዜጠኛ ሄርሜላ አረጋዊ በትዊተር ገጿ ይፋ አድርጋለች። በአዲስ አበባ በነገው ዕለት ሊካሄድ ታቅዶ የነበረው የበቃ ወይም ኖሞር ሰልፍ በዲያስፖራው ጥያቄ መሰረት ለቀጣይ ሳምንት መተላለፉ የተገለጸ ሲሆን በርካታ የዲያስፖራው ማህበረሰብ አሁንም ወደ አገሩ እየገባ በመሆኑ ሰልፉ ቀጣይ ሳምንት የሚካሄድ መሆኑን ነው ከአዲስ አበባ ፕሬስ ሴክሬታሪያት መረጃ የተገኘው። ሆኖም ጉዳዩ ከህወሀቶች መፈታት ጋር ተያይዞ ኩርፊያ በመኖሩ ተቃውሞ የመነሳት እድሉ ከፍ ያለ በመሆኑ የመረጋጊያ ጊዜ ታሳቢ ተደርጎ እንደተሰረዘ ተጠርጥሯል። አብዛኛው ዲያስፖራ ለህወሀቶች የተደረገው ምህረት እጅግ አስቆጥቶታልም ተብሏል። ለምን አይቆጡ ታዲያ? ያስቆጣል እንጂ። መንግስት በውሳኔው ተጨማሪ ማብራሪያ እንዲያወጣ ግድ ሆኖበታል። አቃቢ ህጉ ስለ ሰዎቹ ስለሸመገሉና በጤና ሰበብ እንጂ የህወሀት የጦር ወንጀለኞች ክስ የሚቀጥል መሆኑን ዛሬ ተናግረዋል። መንግስት የተወሰኑ እስረኞችን ክስ በማቋረጥ ከስር መፍታቱ የአገራዊ ምክክሩን አካታችነት፣ ሰብአዊነትና ርኅራሄን ታሳቢ ያደረገ ውሳኔ መሆኑን የፍትህ ሚኒስቴር ገለጸ። ወታደራዊ አመራር በሰጡና የአሸባሪው አመራሮች ላይ የተከፈተው ክስ እንደሚቀጥል ተገልጿል። ሰባቱ የተፈቱት በእድሜ በህመምና በርኅራሄ እንደሆነ ተመልክቷል። ከፖለቲካ ሊቃን አልፈው ወደ ማህበረሰቡ እየተንጸባረቁ ያሉ ያለመግባባት ችግሮችን በአገራዊ ምክክር ከስር መሰረቱ ለመፍታት በመደበኛ ሽግግር ብቻ ሳይሆን በተሃድሶ የሽግግር ማዕቀፍ እልባት መስጠት ያስፈልጋል ተብሏል። የፍትህ ሚኒስቴሩ ዶክተር ጌዲዮን ጢሞቴዎስ መንግስት በትናንትናው ዕለት የተወሰኑ እስረኞችን መፍታቱን በተመለከተ ለኢትዮጵያ ዜና አገልግሎት ማብራሪያ ሰጥተዋል። በማብራሪያቸውም በተለያዩ ወንጀሎች ተጠርጥረው
የተያዙ ስረኞችን በመፍታት ሂደት ምህረት የሚደረገው በህጋዎች አካል ሲሆን ይቅርታ ደግሞ በይቅርታ ቦርድ ጥያቄ መሰረት በአገሪቱ ፕሬዝዳንት በኩል የሚፈጸም መሆኑን አስረድተዋል። በመሆኑም በትላንትናው ዕለት መንግስት ይፋ ያደረገው እስረኞችን የመፍታት እርምጃ ምህረትም ሆነ ይቅርታ ሳይሆን በፍርድ ቤት ክርክር ላይ ያለን ጉዳይ ክስ የማቋረጥ ውሳኔ መሆኑን ገልጸዋል። የክስ ማቋረጥ ውሳኔው የተወሰነው በሶስት መዝገቦች ሲሆን ሁለቱ መዝገቦች በአቶ ጀዋር መሐመድ እና በአቶ እስክንድር ነጋ ስም ያሉ መሆናቸውን ገልጸዋል። በሁለቱ መዝገቦች ክስ የማቋረጥ ውሳኔ ሁለቱ ግለሰቦች በርካታ ተከታይ ያላቸው የፖለቲካ አመራሮች በመሆናቸው ለሀገራዊ ምክክር መድረኩ አካታችነትና አሳታፊነት የሚኖረውን ፋይዳ ታሳቢ ማድረጉን ሚኒስቴሩ ተናግረዋል። አገራዊ ምክክር በአንድ ሀገር ከብዙ ዘመናት አንድ ጊዜ የሚደረግ ነው ያሉት ሚኒስቴሩ በኢትዮጵያም እስካሁን ሁሉን አካታች ምክክር ተካሂዶ እንደማያውቅ ገልጸዋል። በዚህም እስረኞችን የመፍታት ውሳኔው ሁሉም ህብረተሰብ ተሳትፌበታለሁ የሚለው አሳታፊና አካታች ቅቡልነት ያለው የምክክር መድረክ እንዲሆን ለማስቻል መንግስት የሄደበት ርቀት ስለመሆኑ አንስተዋል። በሶስተኛ የክስ መዝገብ ደግሞ በነ ደብረ ጽዮን ገብረ ሚካኤል ስም የተካተቱ ስድስት ግለሰቦች ከጤና ችግርና ከእድሜ መግፋት አንጻር ጉዳያቸው ታይቶ ለሰብአዊነትና ለርኅራኄ ሲባል ከስር እንዲፈቱ መደረጉን አብራርተዋል። በመዝገቡ የተካተቱት ተከሳሾች ፖለቲካዊና ወታደራዊ አመራር የሰጡ ግለሰቦች መሆናቸውን ጠቅሰው ከስር እንዲፈቱ የተወሰነላቸው ስድስት ግለሰቦች የአሸባሪው ቡድን ስራ አስፈጻሚ አባል ያልነበሩ መሆናቸውን ጠቅሰዋል። በክስ መዝገቡ የተካተቱ ሌሎች ተከሳሾች የክስ ሂደት ግን ይቀጥላል ብለዋል። አገር መልከ ብዙ ተግዳሮቶች ውስጥ ስትገባ ችግሮቹን ለመፍታት በመደበኛ የፍትህ ስርዓቱ መሰረት መፍትሄ ስለማያገኙ የሽግግርና የተሃድሶ ፍትህ ተመራጭ የሚደረግበት አውድ እንዳለ ጠቅሰዋል። በዚህም በኢትዮጵያ ባለው ነባራዊ ሁኔታ የአገር ህልውናን ለማስጠበቅ በኢትዮጵያ ከመደበኛው ፍትህ ስርዓት ይልቅ በተሃድሶ የሽግግር ማዕቀፍ እልባት መስጠት ተገቢነት እንዳለው ገልጸዋል። በኢትዮጵያ ሀገራዊ መግባባትና መስማማት የሚያስፈልጋቸው በርካታ ጉዳዮች ላይ ለመነጋገር እስካሁን የተደረገ ሁሉን አቀፍ ሀገራዊ ምክክር አለመኖሩን ያስታወሱት ሚኒስቴሩ ይህ በታሪካችን የመጀመሪያው ነው ሲሉ ተናግረዋል። አገራዊ ችግሮች ከፖለቲካ ሊቃኑ አልፈው በማህበረሰቡ ዘንድ እየተንጸባረቁ በመሆኑ አገራዊ ቀውሱ ወደ ትውልድ እንዳይሻገር በበቀል ፍትህ ሳይሆን በምክክርና በውይይት መፈጸም የሚያስፈልግበት ጊዜ ላይ እንገኛለን ብለዋል። ባለፉት ሶስት ዓመታትም ሆነ ቀደም ሲል ባጋጠመው የመብት ጥሰቶች አገር ህልውና ታሳቢ ባደረገ መልኩ በተሃድሶ የሽግግር ማዕቀፍ መፍትሄ መስጠት እንደሚገባ ሁሉም ሊገነዘበው ይገባል ነው ያሉት። በፍርድ ቤት ክርክር ሂደት ላይ ክሳቸው እንዲቋረጥ የተደረገው አቶ ስብሐት ነጋ፣ ወይዘሮ ቅዱሳን ነጋ፣ አቶ አባይ ወልዱ፣ አቶ አባዲ ዛሙ፣ ወይዘሮ ሙሉ ገብረ እግዚአብሔር፣ አቶ ኪሮስ አጎስ፣ አቶ ጀዋር መሐመድ እና በእርሳቸው መዝገብ የተከሰሱ እንዲሁም አቶ እስክንድር ነጋ እና በእርሳቸው መዝገብ የተከሰሱ መሆኑ ይታወቃል። ይህ መግለጫም ለብዙሃኑ የሚዋጣ ለመሆኑ ለመግለጫው በተሰጠው አስተያየት ማየት ይቻላል። ታዲያ ይሄ ባለበት ሁኔታ የመከላከያ አመራሮች፣ የጦር አለቆች የገነኑበት ሽልማት ዛሬ ከቤተ መንግስት ተሰጥቷል። የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ የፊልድ ማርሻል ማዕረግ የተሰጣቸው ሲሆን ዛሬ በተካሄደው ስነ ስርዓት ውጊያ ለመሩ፣ ኃይል ለመሩ፣ ድልና ውጤት ላስገኙ ከፍተኛ የጦሩ መኮንኖች በየደረጃው የማዕረግ እድገት ተሰጥቷል። በዚህም መሰረት አንድ የፊልድ ማርሻል ማዕረግ፣ 4 የሙሉ ጀነራል ማዕረግ፣ 14 የሌተናል ጀነራል ማዕረግ፣ 24 የሜጀር ጀነራል ማዕረግ እና 58 የብርጋዴር ጀነራል ማዕረግ ተሰጥቷል። የጀነራል መኮንኖቹ ሹመት በጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ አቅራቢነት በርዕሰ ብሔር ፕሬዝዳንት ሳህለወርቅ ዘውዴ የተሰጠው። ይህንን በተመለከተ አክቲቪስት ጌታቸው ሽፈራው አንድ መረር ያለ ሐሳብ ሰንዝሯል። የጀነራሎቹ ሹመት ማዘናጊያ ነው ብሎም ደምድሟል። ትዝብቱ እንደወረደ እንዲህ ተብሏል። የጦርነቱ ሰሞን መከላከያ ሸሸያል። ወዲያውኑ አንድ የመከላከያ ጀብዱ ስንሰማ ፌስቡክን በድል ዜና እናጨናንቀው ነበር። ካልሆነ መከላከያ ይውጣና እኛ እንታገላለን ብለን ጽፈን ትንሽ ቆይተን ደግሞ መከላከያ የት ሄዶ ነው እንል ነበር። አይረባም ያልነው ኃይል በዚህ በኩል ገብቷል ተብሎ ሲነገረን ደግሞ ተረጋጉ እንል ነበር። የከረመብን ስሜት ነው። መከላከያውን ስንወቅሰው የነበረው የውሸታችን ነው። መከላከያ ቢወጣም እኛ እንታገላለን እያል ፌስቡክ ላይ ስናወራ የነበረው በራሳችን እምነት ኖሮን አይደለም። ውሸት። ህወሀት ይለፍ አዲስ አበባ ይግባ ሲባል ትክክል ሲል የነበረ ዛሬ ቃሊቲ ያለ የትነግ አመራር ሲፈታ ሊገርመው አይችልም። መቀሌ ያሉት ወደ አዲስ አበባ ይምጡ ይለፉ እያልክ ነበር። አሁን አዲስ አበባ ያለው ይህን ያህል ሊያስደነግጥህ አይችልም። ችግሩ አቋም ማጣት ነው። ደብረ ጽዮን አዲስ አበባ ይግባ ስትል ከርመህ አሁን ስብሐት ወደ መቀሌ ሄድ ሲባል ሊያስደነግጥህ አይችልም። ውሸታሞች ስለሆንን ነው። ዛሬ ጠቅላይ ሚኒስቴሩ ስለ መከላከያ ማዕረግ አንስቷል። ሰራዊቱ እንዳይከፋው ማባበያ መሆኗ ነው። አመሻሹን የማዕረግ እድገት ላይ ሲያነታርከል ያመሽ ነው። እንትና እንዴት ተሰጠው፣ እንትና እንዴት ታለፈ እያል አጀንዳ እናደርገውና ዋናውን አጀንዳችንን እንረሳለን። ቋሚ አጀንዳ የለንም፣ ውሸታችንን ነው። ከዓላማ ይልቅ ሰው ስንጠላ፣ ሰው ስናገዝፍ የምንውል ነን። ፌስቡክ ላይ ያለነው ውሸታችንን ነው። ፖለቲካውን እናውቀዋለን እያልን አናውቀውም። ድርድር ውይይት ሲባል ከርሟል። በጦርነቱ ከተንቤን መቀሌ፣ ከመቀሌ ደብረ ሲና ሲደርሱ አይተናል። በኢትዮጵያ ፖለቲካ ምንም ሊፈጠር እንደሚችል ግልጽ ነው። መጥፎም መልካም ነገርም ሊፈጠር እንደሚችል ግልጽ ነው። ይህንን ግን አንገምትም፣ ገምተን አንዘጋጅም። ለህዝብ ለመስራት ብቻ ሳይሆን ለስሜታችን እንኳን አንዘጋጅም። እናውቀዋለን እንላለን እንጂ ፖለቲካውንም ስለማናውቀው ውሸታችንን ነው። አንድ እውነት አለ። በራስህ ብርቱ ካልሆንክ ሌሎች በአንተ ህልውና ከአንተ በላይ ሊጨነቁ አይችሉም። መቼም ሊያስቀይሙህ፣ ሊሸጡህ ይችላሉ። ወደ ራስ ማየት ነው፣ አቋም መያዝ ነው፣ የምር ማድረግ ነው ሲል መክሯል።
እርሶ ምን ይላሉ? ሐሳቡን ያጋሩን። እኛ መጥናችንን እዚህ ጋር እንቋጭ። ሰናይ ምሽት ተመኘን።